ዋፎክሪ ተኩሽ ጥፍ ንገሪት። ወንድ ልጅ መልኩን አይደለም ፈልጎ፣ ወንድ ልጅ ኮራሲ ነው። እኔ ባሌም ቢሆን ሙላርግሽ ልምጭምጭምጭ ፑፕ አርገሻል ቤትሽ ነግረግልሽ ውይ ወንድ ልጅ ያበሻ ወንድ እኮ ጋ ወስዶ ከግድግዳ ጋር የሚያጋጭ ውይ ሰዎች፣ የጸጉሬ ወንድ እንዴት ነው ያው ወስዶ ከግድግዳ ጋር የሚያጋጭ የፍቅርሽን ብዛቱ ቱቱ ሰላም እንዴት ናችሁ? ውድ የቱቱዬ ቤተሰቦች ከኔ ጋር ሁሉ ሰላም ነው። ዛሬም እንደ ሁልጊዜውም በአዲስ ስራ መጥቼላችኋለሁ። ፈታ ዘና የምትሉበት ምርጥ ምርጥ ቪዲዮዎች ላይ ሪያክት እናደርጋለን። መልካም ቆይታ ይሁንላችሁ። ወደ ቪዲዮ እንሄዳለን። እሺ፣ ዛሬ ስለ አንድ ባለትዳር ወንድና ስለ አንዲት ሲንግል ሴት ልንገራችሁ። ይሄ ባለትዳሩ ወንድ ነው፣ ይቺ ሲንግሏ ግለሰብ ናት። አንተኛው ከዚህ ቤት ወጥተህ ወደዚህ ቤት የምትሮጠው ከመሮጥህ ማለት የምታበጣብጠው ምን ፈልገህ ነው? ይሄም ስኒ ነው፣ ይሄም ስኒ ነው። በእነዚህ ስኒ መሀል ልዩነት ይታይሃል? አንተ ጨው ራስ፣ አንተ በቆሎ እግር፣ አንተ ሰካራን የረገጠው ጣሳ የመሰለ አስተሳሰብ የነዘ ለምንድን ነው እኛ መሀል የምትሯሯጠው? እዚሁ አርፈህ አማስል። እማትችል ከሆነ እጅህን ለመንግስት ስጥ። እዚህ እዛ አትዝለል። ነግሬሃለሁ። ደግሞ ከፖለቲካ ጋር አታያይዙት። ይሄንንም እንዲህ ነበር ማጋጨት ብቡራ። ከክርስቶስ ልደት በፊት በ350 ቢሲ ቢፎር ክራይስት ዓመተ ምሕረት ላይ አንድ ታዋቂ የሆነ አምስተርዳም ውስጥ የሚኖር የኬንያ ዜግነት ያለው የግሪክ ፈላስፋ ነው። እናም ይሄ ፈላስፋ በህይወት ዘመኑ 3247 የፍልስፍና መጽሐፍትን በደች ቋንቋ፣ 217ቱን በስዋሂሊ፣ የቀረውን 20 ደግሞ በብራይስጥ ቋንቋ ተርጉሞ ስፔን ውስጥ ለሚገኙ ቴላቪቫውያን ከአንድ ኢንች ቲቪ ጋር መጽሐፉን ገጸ በረከት አድርጎ በረከትም ትቶ ገጹን ሰጥቷቸው ነበር። በዚህም ስራው ብዙ ተወዳጅነት አግኝቶ ነበር። እኔ ግን ከመጽሐፉ በጣም የምወድለት ሲጄ ኤጄ ኤልኤል ኩልጄ የሚለው አልፋቤቲካል ዲስኦርደር ያለው መጽሐፉ ከዛ ውስጥ እንደው በጣም የምወዳት ስንኛለች። ካላስቸገርኩ ልበል። እሺ በልል። አንድ ልጅ ነበረች ክራሮ የሚሏት፣ ክራሮ ሲጠፋ አሏት ማሲንቆ። በተያያዘ ዜና አንድ ሌላ በጣም የምወዳት የግጥም መድብሎ አለች። ከአንድ ግብፃዊ ጋር ወይም ግብጣዊ ጋር ሆኖ የገጠማት። ካላስቸገርኩ ልበል። አባይ ጉደል ብለው አለኝ በትዕዛዝ፣ ማን ይጠብቀዋል እስከዛ ድረስ። እንግዲህ ይህንን ሰኔ ላይ ሆኖ ነው የጻፈው። እስከ ታህሳስ መጠበቅ ተስኖት። ለማንኛውም ወደ ዋናው ጉዳይ ልመለስና ይሄ ታዋቂ ግሪክ ፈላስፋ እነዚህን ሁሉ መጽሐፍትን ጽፎ ከዕለታት በአንዲት ቀን ሄርጎጎቪኒያ ሂዝሎ ማያሚያ በሚባል ቫይረስ ይጠቃና ስቶክሆልም ሲንድረም በሚባል ባክቴሪያ ይያዛል። የሚገርምህ ይህ ታዋቂ የግሪክ ፈላስፋ በህይወት ዘመኑ አስካሪ የሚባል የአልኮል መጠጦች ጠጥቶ አያውቅም። እንደውም ከግል ፕሮፋይሉ እንዳነበብኩት የጉለሌው ሰካራም የሚለውን የተመስገን ገብሬ መጽሐፍ አላነበበውም። ምንም እንኳን ተመስገን ገብሬ በ350 ቢሲ ባይኖርም ማለት ነው። ከተሳሳት ጋርሙኝ አርሙኝ። አይ ምንም የምናረም ነገር የለውም። እንዳለ ያወራው ስህተት ስለሆነ አማጆክቱ እየቀለድክብኝ ነው። ይመችሽ። ወንድ ልጅ ኮራስ ደስ ይለኛል። እናቴ ወንድ ልጅ እኔ መልኩን አልፈልግም። ወንድ ልጅ እኔ መልኩን አልፈልግም። ወንድ ልጅ እኔ ረጅም ነው ይባል። ወንድ ልጅ በእርግጠኛ ረጅም ለረጅም ብትጋቡ ይሆናል። ቆንጆ ዘር ታፈራላችሁ ማለት ልጆቻችሁም ቶል ይሆናሉ። ወይ ባል አጭር ከሆነ ምስት ረዥም ኮሪጅ እንደዛ መሆን አለበት። በት ግን ጥፍ ንገሪት። ወንድ ልጅ መልኩን አይደለም ፈልጎ፣ ወንድ ልጅ ኮራሲ ነው። እኔ ባሌም ቢሆን ሙላርግሽ ልምጭምጭምጭ ፑፕ አርገሻል ቤትሽ ነግረግልሽ ውይ ወንድ ልጅ ያበሻ ወንድ እኮ ጋ ወስዶ ከግድግዳ ጋር የሚያጋጭ ረበስም አውል ቆይ
ቆይ ወይ ሰዎች እየጻፉኝ ስማራታዝም ደግሞ እንዴት ነው ያው ወስዶ ከግርግዳ ጋር የሚያጋጭ ፖስት ካርድ የሚያረጋችሁ ምናም አንስቶ ምናም ምናልባት ምንድነው ፊትሽ ጠቁር ያ 30 ቅርጾም በእጇ የሚያሳቅፋል አረ በስም አወል እስኩል ቆይ አላና ያገኘሁት እኔ መልክተኛው ባላሉ እና ለአቅመ ደካሞችና እንደርሱ ላሉ አባት ስጥ እየተባልኩ ባለፈው መጥቼ ሰጥቼውት ነበር አስተዋውሱ ትንሽ ብር አንዴው ተነስቼ ቀበላለሁ ይብልስ እና ተከረከረ አዎ ዛሬ ስደት ኤፍኤም የሚባል ከውጭ ሀገር ነው የሚኖር ገንዘብ አሰባስበው ለአባታችን እንደው ለልጃቸው የሚሆን ለርሶ በቃ ደስ እንዲላቸው አዎ ለርሶ ጥሩ ዜና አለኝ ዛሬ እሺ 40 ሺህ ብር ተልኮልኝ 40 ሺህ ብር ነው አዎ እዩ የትም አይደለም አባታችን የትም አይደለም የታርጌ እናንተ ካልቀበል ምንም አባታችን ችግር የለውም ያዝ ነው እነሱን ብቻ ማመስገን ነው የሚጠበቀው እንደው ጌታ ኢየሱስ ክርስቶስ እንደው በጣም እንጂ እንደው ኢየሱስ ክርስቶስ እንደው ጥሩ አርቆ እንደው ያኖራቸው እንደው አይ ችግር ይፈዘታል አለ እንተ እኛ አለ አባ ከጎሉ እውነት አለ ወይ ጌታ ኢየሱስ ክርስቶስ አለ ወይ አለ በቃ አይ አዞት አባታችን ሚስቴ ታማብኝ ነው ምናም ብለዋል አይደል የት ነው እነሱ አባታችን እቺ ነው ዝም ብለው አባባ እግዚአብሔር እቺ ነው እኛ የውሉት በዚህ እናደርሳለን እየወሰድን ነው ለነሱ እናደርሳለን እርሱ እነሱ ብቻ ማመስገን ነው የሚጠበቀው እንደው ጌታ እኛ አይደለም እሺ በጣም እንጂ በጣም እንደው ፈጣሪ ኢየሱስ እንደው ይሄን እንደው ዓለም እንደው ያስፈጃል እናንተንም እንደው ጌታ ፈጣሪ ኢየሱስ ክርስቶስ እንደው ተቦታ ያቆያችሁ አሜን ፈጣሪ ኢየሱስ ክርስቶስ ያቆያችሁ መድኃኒዓለም ይጠብቃችሁ አሜን የነፍስ ዋጋይ አሜን ፈጣሪ ኢየሱስ ክርስቶስ መልካችሁን ያስፈጃችሁ ጌታ ኢየሱስ ክርስቶስ እንደው ፈጣሪ ኢየሱስ ክርስቶስ በጣም እንደው ታደባባይ ዳት ያውቃችሁ አሜን ፈጣሪ መልካችሁን ያስፈጃችሁ ፈጣሪ ኢየሱስ ክርስቶስ አሁን እንዲናል ጋባታችሁ እሺ ይነሱና አስቸጋሪ ነው አሁን ብር ስለያዙ ብዙ እኛ እናደርሰው የሚፈልጉበት ቦታ እሺ እሺ ይነሱ ያስተካክሉ እግዚአብሔር ባወጣችሁ ይተካላችሁ እግዚአብሔር ይባርካችሁ እንደዚህ የወደቁትን ማንሳት የተቸገሩትን መርዳት በጣም እየተበረታታ እየቀጠለ ነው የሚገኘው እጅግ በጣም ደስ ይላል ቲክታክ ላይ አየዋለሁኝ ብዙ ጊዜ እና በጣም ደስ ይላል እግዚአብሔር ይባርክ እግዚአብሔር ይባርካችሁ ሰላም ሁኑልኝ መልካም ጊዜ ሆነላችሁ ቪዲዮ ይዛሬ ጥር ምጥን ያለችናት እንዳይዛዛባችሁ በማለት ነው አመሰግናለሁ አዲስ ከሆናችሁ ሰብስክራይብ አድርጉ ላይክ ሼር ኮሜንት በሚቀጥለው ስራ እንገናኛለን